ናችሁ። እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ የመሽሩም ቀይ ወጥ ሰራለሁኝ። አሰራሩን አብረን ምን ይሆናል። መጀመሪያ መሽሩሜን እንዲህ ትፍ አድርጊ፣ በቁመቱ እንደዚህ ረዘም ረዘም አድርጊ። ሁለት ሹርባ ማንኪያ መጥበሻ ላይ አድርጊ። ጠበስ ጠበስ እያረኩት ነው፣ ብቻውን ማለት ነው። እሱን እንደዚህ በዚህ መልኩ እንደዚህ ጠብስ አድርጊ፣ ደግሞ እናያለን። እሺ መሽሩሜን ጠብሻ እየጠበስኩኝ ነው። ኦልሬዲ ጠብሻዋለሁኝ። እዚህ ጋር ሽንኩርት፣ ቀይ ሽንኩርት ከትፍ ያለው አንድ አራት ራስ ሽንኩርት የሚሆን እንደ ሽንኩርታቱ ትልቀት ነው ከትፍ ያለው። እዚህ ጋር የቲማቲም የተቀቀለ ቲማቲም አለኝ። እዚህ ጋር በርበሬ አለኝ፣ ጨው፣ ኮረሪማ፣ መከለሻና ነጭ ሽንኩርትና ጅንጅብል። ጅንጅብል እርጥብ ጅንጅብል አልቆብኝ፣ በደረቁ በፓውደሩ ከፓውደሩ ጋር ነው ፍጭት ያደረኩት። እንደዚህ መጠቀም እንችላለን ስናጣ ቤታችን ከሌለ በዚህ መልኩ መጠቀም እንችላለን ብዬ ነው። ኦልሬዲ ብረት ድስቴ ግሎልኛል። ትንሽ ዘይት አደርጋለሁ። መጀመሪያ ሽንኩርታችሁን አብስላችሁ ዘይት መጠቀም ትችላላችሁ። እሱን እንደ ቤታችን አሰራር ነው። ማንኛውንም ወጥ ወይም ሳልሳ ስንሰራ እንደምንሰራው እናቁላላለን። ብረት ድስቴ ጋል ብሎልኛል። አሁን ዘይቴ ሽንኩርቱን ጭምር አደርጋለሁ። ሽንኩርቴን ጥብስ አድርጌ እንገናኛለን። ጥብስ አደርገዋለሁ በዘይት። እንደዚህ አሪፍ ጥብስ ብሎልኛል ሽንኩርቴ። በርበሬም ጨምራለሁ። አሁን ደግሞ በርበሬን በደረቁ እንደዚህ ትንሽ ጥብስ አደርገዋለሁ። ሽታ አደርገዋለሁ። እንደዚህ በርበሬውን ከዘይቴ ጋር ትንሽ ኮረሪማ ጨምሬ በደረቁ ጥብስ አድርጌዋለሁ። አሁን ቲማቲም እንጨምራለን። ቤታችን እንደምንሰራው ማንኛውም እንደፈለገ መስራት እንችላለን። እኔ በፍጥነት እንዲደርስ ወዲያው የምሰራውን እንዲህ ነው። ሽንኩርት መጀመሪያ ዘይት አግዬ ምናምን እንደዚህ ተከሎ የምሰራው እንደየአሰራራችን መስራት እንችላለን። እሺ እንደዚህ ከቲማቲም ጋር በደንብ አቁላልቻለሁ። አሁን ትንሽ ነጭ ሽንኩርት እና ኮረሪማን ጨምሬ ደግሞ ትንሽ አቁላለዋለሁ። ነጭ ሽንኩርት እና ዝንጅብሌን ኮረሪማን ጨምሬያለሁ። አሁን በደንብ ውሃ ጠብ እያደረኩኝ አቁላለሁ እና መሽሩማችንን እንጨምራለን ማለት ነው። ቀላልና ጣፋጭ ስጋን የሚያስነጥቅ እኔ ሰርቼ የወደድኩትን ነገር ነው ከእናንተ ጋር እንድንሰራ ይዤ የሚመጣው። ለየት ያሉ ነገሮችን መሞከር ሁሌ ምስር የተለመዱ ነገሮች ምስካ ማለት ይሄ በቃ መሽሮ ታቁት አላችሁ። እውነት እንደ ስጋ ነው የሚጣፍጠው፣ ስጋ ስጋ ነው። እና እስኪ በቀይ ወጥ እንሞክረው ብዬ ነው። ሞክሬዋለሁኝ፣ ወድጄዋለሁ። እናንተም ትወዱታላችሁ። እሺ ተመልካቾቼ እንደዚህ በደንብ ተቁላልቶልኛል። ውሃይን ጠብ እያደረኩ በደንብ አቁላልቸዋለሁ። አሁን መሽሩሜን ጨምራለሁ። መሽሩሜን ጥብስ ስላደረኩት እሱንም ብዙ አይቆይም። አሁን መሽሩሜን ጨምሬ እንደዚህ አዋህጄ ጨዌን መከለሻዬን አድርጌ ትንሽ ውሃ ጠብ ላድርግና አሁን ክድን ላድርገው። ቆንጆ ነው በጣም። መከለሻዬን አድርጌያለሁ። ትንሽ ጨው አድርጌያለሁ። ውሃም ትንሽ ክልስ አድርጌዋለሁ። አሁን በቃ እንደዚህ ብዙ አላቆየውም። ነት ስጋ ነው ሽታው ራሱ። በቃ አንድ 10 ደቂቃ ነው የማቆየው። እሺ ተመልካቶቼ ወጤን ጨርሻለሁ። መሽሩም ወጤን ጨርሻለሁኝ። አሁን ለሱ ማባያ የሚሆን ቅድም እንደዛ ቀይ ወጤን እያቁላላሁኝ እያለው እነዚህን ጠባብሻለሁ። ከጎን ካሮቴን እና የፎሶሊያ ጠብሻለሁኝ። እንደ በየአይነት ከአጠገቡ የምሰራው ማለት ነው። ሽንኩርት አንድ ራስ ሽንኩርት ሽሪ ሚሪ ከትፍ ያለሁኝ። ያው እንዳያችሁት ካሮትና ፎሶሊያን ጠብሻለሁ።
እዚህ ጋር ጨው አለኝ፣ እርድ አለኝ፣ ነጭ ሽንኩርት እና ጅንጅብል አለኝ የተፈጨ እና ትንሽ ፓውደሩም አለኝ። እሱን የምንሰራ ይሆናል። እዚህ ጋር ደግሞ ለፍትፍት ባለፈው የሱ ፍትፍት አሰራር አይተናል። አሁን ደግሞ ለየት ያለ በቃሪያ፣ በቲማቲም፣ በፈረንጅ ቃሪያ እና በሚያቃጥለው ቃሪያ፣ ባበሻ ቃሪያ ማለት ነው። ቀይ ሽንኩርት፣ ግማሽ ቀይ ሽንኩርት፣ 2 ራስ ነጭ ሽንኩርት እና የተለያዩ ባላችሁ በከለሮች የተለያዩትን የፈረንጅ ቃሪያዎች ማለት ነው። እሱን አንድ ላይ እነዚህ አጠብ አድርጌ አዘጋጅቸዋለሁ። የምፈጨው ይሆናል። ከዛ ውህደቱን ማደበላለቁን አብረን የምናይ ይሆናል። ይሄንን ፈጭቼ እመጣለሁ። እስከዛ ድረስ ይሄን ላደበላልቅ። የቀይ ወጤን ጋዝ በዚህ መልኩ አጥቻለሁ። እዚህ ጋር ለፎሶሊያ እና ለካሮቴ ማደበላለቅበት መጥበሻዬን እያገልኩና ትንሽ ዘይት አደርጋለሁ። ስለጠበስኩት ትንሽ ነው ጠብ ነው የማደርገው። ዘይት የተጠበሰ ስለሆነ ዘይት እንዳይበዛ መጥበሻዬ ጋር ልብሎልኛል። ዘይቴ ሽንኩርት እንጨምራለሁ ማለት ነው። ጥብስ አድርጌው እንገናኛለን። ጥብስ ብሎልኛል። ሽንኩርቴን ጨምራለሁ። ሽንኩርቴን ደንብ ካደባለቅን በኋላ ካሮት እና ፎሶሊያችንን መጨመር ነው። በቃ ስለተጠበሰ ትንሽ ጨውን ጨመርኩኝ። ካሮቴን፣ ፎሶሊያን አንድ ላይ በቃ አደባልቄ ካሮቴን ማጥፋት ነው። ቃሪያን ስንጥቅ አድርጌ ይጨምራለሁ። ላበቅ ኦልሬዲ ለተጠበሰ የደረሰ ነው። እንደ አይነት እንዲሆን ነው። ዋው ያምራል። ለቃሪያን ጨምሬ ታዲያ አጠፋለሁ። እሺ ተመልካቾቼ፣ ለፍትፍት የሚሆነውን ያው በዚህ መልኩ ፈጥቼዋለሁኝ። እዚህ ጋር ሎሚ ጨምቄያለሁ። ትንሽዬ ዘይት አደርጋለሁ። ከዛ እናደባልቀዋለን። ይህንን ስፈጭ ቲማቲሜና ቃሪያ ትንሽዬ ውሃ አድርጌያለሁ። በስኒ የምትሆን ስትፈጩ ትንሽዬ ውሃ ማለት ነው። ስ እንጨምርና በደንብ እናደባልቀዋለን ማለት ነው። ጨዌንም እዛ ውስጥ ጨምሬያለሁ። ያው እንደምታዘጋጁት መጠን ጨዋችሁን፣ ዘይታችሁን እና ሎሚያችሁን እንደምታዘጋጁት መጠን። በጣም ነው የሚጣፍጠው ይሄ እንደ ሱ ፍትፍቱ። እኔ መጀመሪያ ቀን ጓደኛዬ ጋ ነው ግሪክ ያለው የቀመስኩት። በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁ። ከዛ በኋላ እኔ ሁሌ ሰራዋለሁ። ብዙ ጊዜ ሰርቼዋለሁ። በጣም ነው የሚጣፍጠው። በዚህ መልኩ አደባልቄዋለሁ። በቃ በኋላ እንጀራዬን ልጋግርና ቁርጥ አድርገን ልክ ሱ ፍትፍት እንደምንፈተፍተው መፈትፈት ነው ማለት ነው። በጣም ሽታው ራሱ የቃሪያው የሽንኩርቱ ቆንጆ ነው። ሎሚውም ሞቅ ቢለው ይጣፍጣል። ደግሞ እንጀራዬን ጋግሬ አቀራርበን ደግሞ አንድ ላይ የምናየው ይሆናል ማለት ነው። እስከዛው ደህና ሁኑ። ሰላም ቆይኝ። በኋላ እስከቀራር እሺ ተመልካቶቼ፣ እንደዚህ ተመልሽ መጥቻለሁ። በዚህ መልኩ አቅርቤዋለሁ። ይኸው ፍትፍቱም በዚህ መልኩ እንጀራ ቆርጬ ጨምሬበት ቆንጆ ሆኗል። መሽሩም ወጡም ቆንጆ ነው። ሰርታችሁ እንደምትቀምሱት ተስፋ አደርጋለሁ። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። የደውል ምልክቷን በመጫን አዳዲስ የምለቀው ነገር እንዲደርሳችሁ ተጫኗት። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በያለንበት ይጠብቀን። ሰላም ሁኑልኝ። ቻው።